በዚህ መልኩ መልፉፍ መስራት ከፈለጋችሁ ወደ አሰራሩ አብረን እንግባ። ውድ ቤተሰቦች ወደ አሰራሩ አብረን እንሂድ ማለት ነው። በነገራችን ላይ የወረቀ ዓይነብና የመልፉፍ አሰራር አንድ አይነት ነው፣ ግን ይኸው ወደ አሰራሩ አብረን እንሂድ ብለናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። የተከበራችሁ የተህግሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ መልፉፍ ከመጀመሪያው ጀምሬ ይዤላችሁ መጥቻለሁ ማለት ነው። እናንተ እንደ አቅማችሁ ተጠቀሙ። እኔ በርከት አድርጌ ስለሆነ የገበያ ስለሆነ የሚሰራ እነዚህ እጠቀማለሁ ማለት ነው። አብራችሁ ተከታተሉ። ትወዱታላችሁ። ላይክ እና ሼር ሰብስክራይብ እያደረጋችሁ አበረታቱኝ እላለሁ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በላይክ እና በሰብስክራይብ አበረታቱ ማለት ነው። በየሰው ቤት የሚሰራ ልጆችንም አበረታቱን። እያያችሁ አትለፉት ማለት ነው። የዛሬ ደግሞ ሎሚ በጣም ቃለሁኝ። መልፉፍ ስሰራ እኔ ሎሚ እጠቀማለሁ፣ ደበስ ሮማን እጠቀማለሁ። ወረቀ ዓይነቡንም የዚህን የሚጠቀመው ካሾ አንድ ነው ማለት ነው። አብራችሁ እስከ መጨረሻው ድረስ ተከታተሉት፣ ትወዱታላችሁ። እስከ ሰው ድረስ አብራችሁ ቆዩ። ሚያችንን በዚህ መልኩ ከታትፈናል። ይኸው ጨምቀን እንድናወጣ እናድርግና ከዛ አብረን እንሰራለን። ይህን ደግሞ እንደዚህ እንትን ብለን ቆርጠን እናወጣዋለን። ከዛ ይሄን እንደዚህ አድርገን እናወጣዋለን። እሺ፣ በዚህ መልኩ ስንትን ፈላ ውሃ ውስጥ ስናስገባው ይሄ ልትት እንዲልልን በፈላ ውሃ እናንፈቀፍቀዋለን። ከዛ ደግሞ ይሄን እንትን እንላለን። ዛ ውሃ ያናፍልቼ ጨምረዋለሁ ማለት ነው። ልክ በዚህ መልኩ እንጨምረዋለን። ከዛ እንደዚህ ታደረግኩ በኋላ ለምን ታንፈቀፍቂዋለሽ ይላሉ ማለት ነው። ታልተንፈቀፈቀ እንደዚህ ልትት አይልም። ሲጠቀለል ልክክ አይልም። ሲቆራረጥም እንደዚሁ ቁጭቁጭቅ ማለት ባህሪ ይኖረዋል። እንደዚህ ግን ልትት ይላል። ልትት ካለ በኋላ እንደዚህ በረድ ሲልልን እንቆራርጠዋለን በምንፈልገው ቅርጽ። በዚህ መልኩ አድርገናል ማለት ነው። ጥሎም የምጥደው ላይ ከስር አድርጓለሁ ማለት ነው። እሺ፣ አሁን ከዛ ይሄንን ሲበርድልን እንቆራርጧል። ልክ እንደዚህ ልትት እንዲልልን ማለት ነው የምናንፈቀፍቀው። ይሄን እንጨቱን ቆርጠን እንዋጠዋለን። ይሄንን ማለት ነው። ይሄን እንጨቱን ቆርጠን እንዋጠዋለን። ወረቀቲቱን ብቻ የምንፈልጋት ማለት ነው። ልክ እንደዚህ ይሄ አሁን ያልተንፈቀፈቀው እንደዚህ ነው የሚሆን። እንደዚህ ልክክ አይልም ሲጠቀለል እና በአማረ መልኩ እንደዚህ አንፈቅፍቀን ጨርሰናል። ይሄን ደግሞ ከስር ቁርጥርጥ እናረግና እናረጓለን ብረት ድስታችን ላይ። መጨረሻው ድረስ አብራችሁ ተከታተሉ፣ ትወዱታላችሁ ማለት ነው። የሚያስፈልግ ነገር ታዘጋጅቻለሁ።
አሁን አብረን እንሰራለን ማለት ነው። ሽንኩርት ከትፌ አዘጋጅቻለሁ፣ ቲማቲም ከትፌ አዘጋጅቻለሁ፣ ሸበትና ግዝበሪያን ግዝበራ የሸበት ነው ከታትፌ አዘጋጅቻለሁ ማለት ነው። ዘይት ደግሞ የጨመቅኩት ሎሚ ነው። እናንተ እንዳቅማችሁ በአንድ ብርጭቆ ሆነ በግማሽ እንደዚህ ልክ እንዳቅማችሁ ማለት ነው። ምርጫ ስለምጠቀሙ ከዛ ዘይታችን እናደርጋለን። ዘይቱን ማለት ነው። ዘይት ነባቲ ሳይሆን ዘይቱን ነው። ጆራ ዘይት ነው ምናምን የሚባለው እሱን አድርጊያለሁ። ከዛ ሽንኩርት እናንተ ይህንን አሁን ዝም ብላችሁ ማለት ነው ሽንኩርቱንም ዘይቱንም ሁሉንም አድርጋችሁ ሳታቁላሉ ድብልቅልቅ ማድረግ ትችላላችሁ። የኔ አባልቼ ስለምሰራ ነው ማለት ነው። እናንተ ደግሞ ሳታቁላሉ ዘይቱንም ሽንኩርቱንም ሁሉንም በአንድ መቀላቀል ትችላላችሁ ማለት ነው። እኔ ያው እንደዚህ አቁላልቼ ስለምሰራ ነው። እናንተ ደግሞ ሳታቁላሉ ድብልቅልቅ አሁንነት ያሳዩዋችሁን ነገሮች ድብልቅልቅ አድርጋችሁ ቲማቲሙንም ሽንኩርቱንም ዘይቱንም የምትጠቀሟቸውን ነገሮች ድብልቅልቅ አድርጋችሁ መስራት ትችላላችሁ። ሁለቱም መጠቅለል ትችላላችሁ እንደዚህ ሳታቁላሉ ማለት ነው። ግን አቁላለዋለሁኝ። ግን ብታቁላሉ ይመረጣል። በጣም የሚያምረው ማለት ነው። ወድታል በዚህ መልኩ ማለት ነው። ያው እንግዲህ ሽንኩርቴን እንደዚህ ተስልልኝ እንደዚህ በዚህ መልኩ ጠብሷለሁ ማለት ነው። ዘይቱ ግን በኃይል እንትን ይላል ማለት ነው። እኔ ብዛት ስለሆነ ብዙ ነው የምጠቀመው ማለት ነው። ብዙ ዘይት ያስፈልገዋል ማለት ነው። ዘይቱን በርከት ሲልበት ጣዕሙ የበለጠ ያምራል ማለት ነው። እንትን ከዛ ቲማቲም እንጨምራለን። ከዛ ነጭ ሽንኩርት ፈጭታችሁ ማድረግ ትችላላችሁ። አልፈጭም ቲማቲም ማለት ነው። እናንተ ግን በህላጥ መፍጨት ትችላላችሁ። አልፈጨውም። በዚህ መልኩ ጥብስ ካደረግኩት በኋላ ነጭ ሽንኩርት፣ ቲማቲሙን፣ ሽንኩርቱን እንደዚህ በዘይቱን ጥብስ ካደረግኩት በኋላ ሳልሳ እጠቀማለሁ። ሙሉ ነው የማረገው ይሄንን ሁሉንም ማለት ነው። ከዛ የምጨምራቸውን ነገሮች እጨምራለሁኝ። አብራችሁ ተከታተሉኝ። ማለት ለመናገር በጣም ነው የሚወጡት ማለት ነው። የሰርግ ትታዘዛለች፣ ሱቅ አላት የሚረከባት እና በጣም ነው የሚሄድላት ማለት ነው። ይወዱታል ነው እንደነገርኳችሁ። እነዚህ አሁን የጨመርኳቸውን ነገሮች ሁሉ
እንትን ሳትሉ ሳታቁላሉ ማምራት መጠቅለል ራሱ ትችላላችሁ። ምንም ነገር አሁን የምጨማምራቸውን ነገሮች ልበብላችሁ አይታችሁ ማለት ነው። ሳታቁላሉ ራሱ ድብልቅልቅ አድርጋችሁ እንትን ማለት ትችላላችሁ። እኔ ግን ሲቁላላንም የሚመረጥ ማለት ነው የሚያምር ሳላቁላላ የምሰራለሁ። ግን ሳላቁላላ በሰራሁት ቀን የአሁኑ እንደ ቀደምሽ አይደለም ይሉና ይመልሱላታል ማለት ነው። ይሏታል፣ ይጣፍጣል፣ ግን እንደ ቀደምሽ አይደለም ይሉ አንድ ክምስለኝ አላቁላለውም። የዛን ጊዜ ልክ እንደ ቀደምሽ አይደለም ይሏታል ማለት ነው። ጓደኞቿ ተቀይሯል ጣሙ ነው የሚሏት። እና ሲቁላላ የበለጥ ይጥማል፣ ግን ሳይቁላላ መስራት ይቻላል። ሳታቁላሉ መስራት የፈለጋችሁ መስራት ትችላላችሁ። አይ ሲላ ምልህ ከዛ አሁን ፍልፍል አስሮች አንድ ሁለት ከዛ ከሙን አደርጋለሁ ማለት ነው። ከሙን አንድ ሁለት ሶስት ከዛ ልክ እንደዚህ አድርጌ የተጠበስኩት በኋላ አሁን ሎሚ ጨምራለሁ። ማለቴ ደበስ ሩማን በዚህ አንድ ከዛ ሎሚ ከዛ እናደበላልቀዋለን። እንደዚህ ያደርገዋለሁ ማለት ነው። እናንተ እንዳቅማችሁ ቀለል ባለ ነገር ስለምትሰሩ ከዛ እንደዚህ ውሃው እንደዚህ ዘለል እንዳለ ሆኖ ስብክ ይላል ማለት ነው። ከዛ ሸበት ክስበራ ደበላልቃለሁ ማለት ነው። ካሁን በኋላ አላበስለውም። በቃ ያው ዝም ብሎ ድብልቅልቅ አድርጎ መስራት ስለሚቻል ሽንኩርቱ ተጠቁላለ፣ ከዛም በላይ አያስፈልገውም ማለት ነው። ያው እንግዲህ በዚህ መልኩ ድብልቅልቅ አደረኩትኝ። እሳቱን አጠፋሁት። በቃ እሳቱ ጠፍቷል። ብዛት ስለሆነ የምሰራ እኔ ብዙ ነው ሽያጭ ነው። እሺ እናንተ እንዳቅማችሁ ቀለል ባለ መንገድ ማድረግ ትችላላችሁ። ይሄው እንግዲህ የበስ ሩማናችንን ጨምረናል፣ ሎሚያችንን ጨምረናል። ይህን ይመስላል። ከሱቅ የሚገዛው ሎሚ አሴር እና እቤት የምታዘጋጁት እኩል ጣዕም አይመጣላችሁም። ገባችሁ? ሌሙን ምልህም ከምትጨምሩበት እንደዚሁ ዝም ብሎ ይሻላል። ሌሙን ምልህ ጣዕሙን ያጠፋዋል። እንግዲህ በዚህ መልኩ ቆራርጠነዋል። በዚህ መልኩ ቆራርጫዋለሁ ማለት ነው። ይሄ ደግሞ አገዳውን ቆርጬ ትብለዋለሁ። ከዛ በዚህ መልኩ እንከታትፈዋለን ማለት ነው አገዳውን። ከዛ ብረት ድስቱ እንትን ላይ እደለድለዋለሁ ማለት ነው። የተቀለልኩትን እዚህ ጋር ጨምረዋለሁ ማለት ነው።
ጨው እንዳይበዛ በዚህ መልኩ ልደርድርና እንመለሳለን ማለት ነው። እንግዲህ መክፈፋችን በዚህ መልኩ እንሰራለን። አብራችሁ እስከ መጨረሻው ድረስ ተከታተሉ፣ ትወዱታላችሁ ማለት ነው። ተወዳጁ የሚፍታ የግሌ መልፎፍ ማሺ ወላ መልፎፍ ማሺ በዚህ መልኩ እንደዚህ አድርገናል። እንግዲህ ጨርሼ ላድርግና እንመለሳለን። በዚህ መልኩ ትለዋለሁ። ዛሬ ብዙም አይደለም፣ 100 ብቻ ነው የተጠለብኩት። 100 ሲሆን በዚህ መልኩ አድርጓለሁ። ከዛ ይህን ከላይ አድርጓለሁ ማለት ነው። ምክንያቱም ከላይ ፍርስ እንዳይልብኝ ትንትኑ እንዳይወጣብኝ እንቀርጎ ይዝልኛል ማለት ነው። ይህን ለሚወዱት ይበሉታል። ከዛ ጨምርና እንትኑ እንጥደዋለሁ ማለት ነው። በዚህ መልኩ ሽፍን አድርጌዋለሁ ማለት ነው። የምጨምረውን ውሃውን ምን ምን እንደምጨምር ከሙንና ፍልፍል አስወድ አድርጌ ምልህ አድርጌ እዚህ ላይ ዳርጋረግና እጥደዋለሁኝ። እስከዚያው አብራችሁ ተከታተሉኝ። ከላይ ስንጥደው የምንጨምረውን ከሙን፣ ፍልፍል አስወድ፣ ምልህ በዛ ውሃ የፈላ ውሃ ነው። ሌላ ምንም ነገር አልጨመረም። ይህን እንደሳረግ መርፉፌ ላይ ጨምረዋለሁ። ከላይ የደለደልኩትኝ እንትን አይልብኝም ማለት ነው። ውሃ ስጨምርበት አይፈታብኝም ማለት ነው። ከዛ ያዘጋጀሁትን ውሃ ይጨምረዋለሁ። ደበስ ሮማን አልጠቀም መርፎፍ ስጥድ ማለት ነው። የውሃ ሾ ላይ ጨምራለሁ እንጂ ስያ እንትን አለን ማለት ነው። ውሃ በዚህ መልኩ በቂው ነው። ከዛ እንጥደዋለን ማለት ነው። እሳቱን ቀነስ አድርጌ የአንድ ሰዓት ያህል አቆየዋለሁ። እሳቱን በኃይል አላንፈቀፍቀውም እንዳይፈታ ቀስ አድርጌ ነው የማበስለው። እንግዲህ ይህንን እንደዚህ ወረጋ ያለ በሆነ መርፉፍ እንደዚህ ሳንጥር እናደርግበታለን ማለት ነው። የዛሬው ጠለብያቴ ተመቶ ሀባ ስለማይበል 100 ፍሬ ብቻ ነው የሰራሁት። ውሃው ይሄ በቁ ነው። ለምሳሌ አብረን እንመለሳለን። አንድ ሰዓት አቆየዋለሁ እንዲሰርግ። ከዛም በኋላ እንመለሳለን። እስከዛው ጋር ቆዩ። ያው እንግዲህ በዚህ መልኩ ደርሷል። ከዛ ይህን እንደስ እንትን እንለዋለን። እረስሰዋለሁ ማለት ነው። ተወረቀ የነብ ጋር እንደ ትዕዛዛቸው ነው። በዚህ መልኩ ቀልፌዋለሁ ማለት ነው። በዚህ መልኩ አዘጋጅቼላቸዋለሁ። መልፉፍ፣ ወረገይነብ ስረትብላቸው እንደዚህ ሳዘጋጅላቸው በዚህ መልኩ አረግላቸዋለሁ። ያሁን የ40 ብር ነው።
እሺ፣ አሁን ደግሞ መልፎፉን ብቻ እናዘጋጃለን ማለት ነው። ዛቱ ነው ይህ። እንግዲህ መልፎፋችን በዚህ መልኩ ሰርተን ጨርሰናል ማለት ነው። እንግዲህ ይመስላል መልፎፋችን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።